አንዳንድ ጊዜ ኮምፒውተራችሁን ሪስታርት በምታደርጉበት ጊዜ እንደዚህ አይነት ነገር ሊያጋጥማችሁ ይችላል። ፕሪፔሪንግ አውቶማቲክ ሪፔር ወይም ደግሞ ይሄ ምን ይባላል? ብሉ ስክሪን ኦፍ ዲዝ ወይንም ደግሞ ኢነሴሰብል ቡት ዲቫይስ ኤረር ወይም ደግሞ ሃርድዌር ኤረር ይባላል። ምንም ይሁን ይሄን በቀላሉ እንዴት እንደምናጠፋ አሳያችኋለሁ። ስለዚህ ኮምፒውተራችሁን ሪስታርት በምታደርጉበት ጊዜ ፕሪፔሪንግ አውቶማቲክ ሪፔር የሚል ሪሎድ ያደርጋል ማለት ነው። ሪሎድ ካደረገ በኋላ ዲያግኖሲንግ ዮር ፒሲ ብሎ ይቆያል። ከዛ በኋላ ይሄንን ብሉ ስክሪን ያመጣላችኋል አውቶማቲክ ሪፔር የሚል ማለት ነው። ስለዚህ አሁን አድቫንስድ ኦፕሽን ላይ ትገባላችሁ። አድቫንስድ ኦፕሽን ላይ ከገባን በኋላ እዚህ ጋር ትራብል ሹት የሚል ላይ ክሊክ ታደርጋላችሁ። ትራብል ሹት ላይ ክሊክ ካደረገን ሪስታርት አድቫንስድ ኦፕሽን የሚል ሁለት ኦፕሽኖች አሉ። አድቫንስድ ኦፕሽን ላይ እንገባለን። እንደምትመለከቱት እዚህ ላይ የተለያዩ ኦፕሽኖች አሉ። እኛ የምንፈልገው ኮማንድ ፕሮምፕት ነው። እዛ ላይ አንድ ጊዜ ክሊክ እናደርጋለን። እዛ ላይ ክሊክ ካደረገን በኋላ ኮማንድ ፕሮምፕት ዊንዶ ይመጣላችኋል። ከዛ በመቀጠል ዊንዶ ኢንስታል የተደረገበትን ፎልደር ሎካል ዲስክ እንፈልጋለን። ሲ ላይ ለምሳሌ ሲ 2 ነጥብ ስታርት ታደርጋላችሁ። ከዛ በኋላ እዛ ውስጥ ስንገባ አሁን እንደምትመለከቱት ዲአር ስንል ምንም ፋይል የለም። ስለዚህ ዊንዶ እዚህ ላይ ያልተጫነም ማለት ነው። ሌላ ዲስክ እንሞክራለን። ለምሳሌ ዲ ብላችሁ ኮለን ኢንተር ስንል ዲ ውስጥ ገብተናል። ዲአር እዚህ ውስጥ ያሉትን ፋይሎች እናያለን። እንደምትመለከቱት አሁን ፕሮግራም ፋይል ዩዘርስ ዊንዶ የሚል ብዙ ፋይሎች አሉ። እዚህ ላይ ዊንዶ እዚህ ላይ ነው የተጫነው ማለት ነው። ከዛ በመቀጠል ይሄንን ዳይሬክተሪ አክሰስ ታደርጋላችሁ። ሲዲ ዊንዶውስ ሲስተም 32 ኮንፊግ ብላችሁ ትጽፋላችሁ። ይሄንን አክሰስ አድርገናል። ከዛ በመቀጠል ኤምዲ ባክአፕ ብላችሁ ትጽፋላችሁ። ሜጋ ዳይሬክተሪ ማለት ነው። ፎልደሩን አክሰስ ካደረገን በኋላ አሁን ዊንዶ ላይ ያለውን ፋይል ወደዚህ ወደ ባክአፕ ፎልደር ኮፒ ማድረግ አለብን ማለት ነው። ኮፒ አስትሪክስ ዶት አስትሪክስ ስፔስ እናደርግና ከዛ በኋላ ባክአፕ ብላችሁ ትጽፋላችሁ ማለት ነው። አሁን እዛ ላይ ያለው ፋይል ወደዚህ ኮፒ ሆኗል። በመቀጠል ደግሞ አሁን ሪጅ ባክ የሚለውን ፎልደር አክሰስ እናደርጋለን። ሲዲ ሪጅ ባክ ብላችሁ ትጽፋላችሁ። እዛ ውስጥ ከገባን በኋላ ዲአይአር ብለን እንጽፋለን። አሁን እዚህ ጋር እነዚህ ቤዚካሊ የሲስተም ፋይል ናቸው። እነዚህን እናገኛቸዋለን ማለት ነው። ከዛ በመቀጠል ደግሞ እነዚህን ፋይሎች ኮፒ እናደርጋቸዋለን። እነዚህን ኮፒ ለማድረግ ደግሞ ይህንን ኮማንድ እንጠቀማለን። ኮማንዱ ደግሞ ኮፒ ስፔስ አስትሪክስ ዶት አስትሪክስ ከዛ ስፔስ ታደርጉና 2 ነጥብ ጽፈን ኢንተር እንላለን ማለት ነው። ከዛ በመቀጠል ይሄንን ደግሞ ኦቨርራይት ለማድረግ ኤ ትጽፋላችሁ። ከዛ ኢንተር ከጻፍን በኋላ ኮፒ ሆኗል። አሁን ከዛ በኋላ ኤግዚት ብለን እንወጣለን ማለት ነው። በመቀጠል ደግሞ ኮንቲኒው ስትሉ ኮምፒውተራችሁ በትክክል ስታርት ያደርግላችኋል። ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።